እናቴም አባቴም በህይወት የሉ። እማ ማታ ማታ እየለባበሽ የት ነው የምትሄጂው ማለት ጀመረች። አንድ ሴት ልጅ አለችኝ፣ አንድ ወንድ ልጅ አለ። ቤተሰቦቼን እንኳን ያው ብዙም አላውቃቸው። በሚጣኔ እናንተ ለማሳደግ እ ቡና ቤት ነው የምሰራው፣ ሆቴል ነው የምሰራው። እቺ ስመረመር ኤች አይ ፖዘቲቭ ተባለ። እንዴት ሆነሻል? እንኳን አላለ ስሞት ለምን ሰው ያለቅስኛል? ሰላም ጤና ይስጥልን። የተወደዳችሁ እና የተከበራችሁ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ዛሬ አዲስ ባለ ታሪክ ይዘንላችሁ መጥተናል። ይህች ባለ ታሪካችን አለም ታከለ ትባላለች። የምትኖረው ኮልፌ አካባቢ ነው። የሁለት ልጆች እናት ነች። አሁን ያለችበት ሁኔታ ታማ ቤት ውስጥ ነው። ምንድን ነው ያመማት? ምንድን ነው የገጠማት? አብረን የምናየው ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ቤዛ አምዴ ነኝ። ሁሉ ዴይሊ ሚዲያን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሆኑ። እንዲሁም በየጊዜ የምንለቃቸው አዳዲስ ቪዲዮዎች እንዲደርሶ የደውል ምልክት መጫኖን አይርሶ። አብራችሁን ቆዩ። አለምዬ እንዴት ነሽ? እግዚአብሔር ይመስገን። ሁሉ ሰላም? ደህና ነኝ፣ እግዚአብሔር ይመስገን። እስቲ አለም ማናት? ስለ ቤተሰቦቿ፣ ስለ ስራ ሁኔታ ትንሽ ነገር በይኝ። ማለት እኔ ቤተሰቦቼን እንኳን ያው ብዙም አላውቃቸውም። የስምንት ዓመት ልጅ ሆኜ ነው ከቤት የወጣሁት። ማለት አሁን ከስምንት ዓመት በኋላ ነው እነሱን አሁን ላይ ያገኘኋቸው ማለት ነው። ማለት እስከ ስድስት ዓመት ይሆናቸዋል አሁን ካገኘኋቸው ማለት ነው። እናቴም አባቴም በህይወት የሉ እና ለእናቴም ለአባቴም አንድ ልጅ ነኝ። አባቴ ከሌላ ወልዷል፣ እናቴም ከሌላ ወልዳለች። ያው አሁን ላይ ባገኛቸውም ያው ብዙም ከነሱ ጋር የአብሮ ባለማደግ ነው መሰለኝ ብዙም የመግባባት ነገር የለም። ቅርብ ጊዜ አግኝተሻቸዋል? አግኝቻቸዋለሁ፣ ግን ያው ብዙም የመግባባቱ ነገር የለም። ያው አንጠያየቅም አይደሉም። የቤተሰብ ሁኔታ ብዙም እንትን አይደለም። አሁንስ ማለት የራስሽን ቤተሰብ መስረተሽ ነው ያለሽው? እስቲ ደግሞ ስለሱ ነበር። ያው የራሴን ቤተሰቦች የምላቸው ያው ሁለት ልጆቼ ናቸው። አንድ ሴት ልጅ አለችኝ፣ አንድ ወንድ ልጅ አለ። ማን ይባላሉ? ስንተኛ ክፍል ናቸው? በእምነት ነቢዩ ትባላለች። የመጀመሪያ ልጅ ዘጠነኛ ክፍል ተማሪ ናት። ዳግም ነቢዩ ይባላል። ሁለተኛው ልጅ አራተኛ ክፍል ተማሪ ነው። እሷ 16 ዓመቷን ትናንትና ይዛለች። ያው በዚህ አጋጣሚ እሱ ደግሞ ገና 11 ዓመቱ ነው። ከዚህ በፊት በምን ስራ ነበር የምትተዳደሪው? ምንድን ነበር የምትሰሪው? ማለት ያው መጀመሪያ ከቤት እንደወጣሁኝ ያው ሰው ቤት ነበር የምሰራው። ከሰው ቤት እየሰራሁኝ ከዛ ህይወት ወጣሁኝ። ክፍለ ሀገር ሄድኩኝ፣ ወደ አዲግራት ሄድኩኝ። ትንሽ ያው ውትድርና ለምንም ሞክሬ ነበር። ከዛ እንደገና ወጣሁኝ እና ደግሞ ወደ ግል ህይወት የገባሁኝ። የግል ህይወቴ ላይ ስኖር ያው ቤተሰብን ባለመኖሩ አንጻር ያው ካፌ ነገር ገባሁ። ካፌ እየሰራሁኝ እያለ መስተንግዶ ነበር መስተንግዶ እየሰራሁኝ አጋጣሚ እሷን ወለድኳት። እሷን ልክ ስወልዳት ኖርማል ደህና ነበርኩኝ። የሆነ ሰዓት ላይ እሷን ኮልጄ የሶስት ወር የአራት ወር እያለች መታመም ጀመርኩኝ። አግብተሽ ነበር የወለድሻት? አብረን ነበር የምንኖረው። ያው በመሀል ግን ተለያይተናል። እሷን ከመውለዴ በፊት እርጉዝ እያለሁ ነው የተለያየ ነው ከሱ ጋር። ከዛ እሷን ከወለድኳት በኋላ የሶስት የአራት ወር ልጅ ምናምን እያለች በጣም ታመምኩ በመሀል ማለት ነው። ምን ነበር ያመመሽ? እኔም መጀመሪያ ላይ አላወቅኩትም ነበር። ከእለት እለት ሰውነቴ እንትን እያለ የመጣ ከዛ ሂጅ ስመረመር ኤች አይ ፖዘቲቭ ተባልኩኝ። ከዛ መጨረሻ ላይ በቃ በጣም ጥሎኛል። ተነስቼ መራመድ አልችልም። እሷን በጣም ቀጭን ነበረች እና በቃ አለባት ነው እንጂ የሚባለው የለባትም አይባልም በወቅቱ ማለት ነው። እና የሆኑ ጓደኞች ልጅሽን በምን መልኩ ነበር የወለድሽው? ሆስፒታል ላይ ነው? ጤና ጣቢያ ነው የወለድኩት በስርዓት እና በቃ አለባት ነው እንጂ የሚባለው የለባትም አይባልም ነበር። ከዛ መጨረሻ ላይ ያው ጸበል ገባሁኝ። ጸበል ገብቼ እንትን ይባል ለምን እሷን ከእንትን ከጸበል ከመግባቴ በፊት እሷን ለድርጅት ልትሰጥ ማለት ነው። የዚሁ አካባቢ ልጆች ድርጅት ትሰጥ፣ በቃ ከዚህ በኋላ አንቺ ቤተሰብ ስለሌለሽ ትሞታለች ተብዬ ነው የምጠበቀው ከብዬ ድርጅት 6 ኪሎ ነው ምናምን ነገር ድርጅት ነበር ልትሰጥ። ድርጅቱ ደግሞ ነፃም ከሆነች ካለባትም ትመርመር ተብሎ የካቲት
ተላክ ከተሰነላክ በዛ ሰዓት ከተረከስ ነበር የሚወሰደው ደም ኦኬ ደማ ተፈልጎ ጠፍቶ በመከራ ደማ ተገኘ ከዛ አጋጣሚ ሆኖ የአመቱ ሚካኤል የአመቱ መድኃኒዓለም ነበር እንደዛሬ በማግስቱ ደግሞ የአመቱ አማኑኤል ነበር ከዛ መጨረሻ ላይ አይ በቃ እንደነጻ ኮንች እኔ ልጄን አልሰጥም እና ምን እንደነሰርኩ ጻበል አስገብኝ አልኳቸው በዛ ሰዓት ተከራይቼ ነበር የምኖር ይሻልሻል አለኝ አረ ታንቺ እኮ ታይ ግዴለሽ ምንች ልጅ እኮ ጥሩ ድሏን እያበላሸሽ ነው ሲሉኝ አረ ምንም ችግር የለውም በቃ እኔ በእግዚአብሔር አምናለሁ እሱ እንደሚያደርገኝ አደርገኝ አልኳቸው ጎርጎሮ ጻበል ገባሁ ጎርጎሮ ጻበል ገባሁ ጸብሬን ተላጨሁ ምንም ዘመድ ጠያቂም የለኝም የሰፈር ልጆች ናቸው የቆልፌ ልጆች እነሱ ይዘውኝ ገቡ ቤት ተከራዩልኝ አመት ከስድስት ወር እነሱ እየጠየቁኝ የቤት ኪራይ እየከፈሉልኝ ለእሷ የሚበላውን ነገር እየያዙልኝ ለእኔም አንዳንድ የሚያስፈልገውን ነገር እያደረጉልኝ መኖር ጀመርኩኝ አመት ከስድስት ወር ስኖር እግዚአብሔር ይመስገን ወደ ራሴ ተመለስኩኝ ሰውነት የመለስ አለልኝ እሷም የእሷ ነፃነት እንድኖር አደረገኝ በህይወት ከዛ ወጣሁ ጓደኞቼ ቤት ተከራዩልኝ እንደ አዲስ ህይወት መኖር ጀመርኩ የቤት ኪራይም እየከበደኝ ምናምን ሲመጣ ድጋሚ እንደገና ሆቴል ቡና ቤት ገባሁ እኔ ከራይ በከፍቶ ሰዓት አሷን ማበለው ማጠጣው ምናምን ነገር ሳጠው ለያ በሰውን ተናት ነው ሆቴል ገቡ እንደዛ ሆኜ መድኃኒት እየተጠቀምኩኝ ሆቴል ሰራለሁ ቡና ቤት ማለት ነው ራሴን ለሰዎችም እየተጠነቀቅኩ እዛ እንደዛ ስኖር በማል ልጅ መጣ ተወለደ እሱም እንትን ሲል ነፃ ነው የእነሱ ነፃነት እኔን እንዲቆማል ከዛ እሷ እያደገች ስትመጣ እሷ እማ ማታ ማታ እየለባበሽ የት ነው የምትሄጂው ማለት ጀመረች ጣይ እኔ እኮ ሌላ ቦታ አይደለም የምሄደው እንድነግርሽ እውነታውን ማወቅ ትፈልጊያለሽ አልኳት አዎ ስትለኝ ሚጣኔ እኮ እናንተን ለማሳደግ እንጂ ቡና ቤት ነው የምሰራው ሆቴል ነው የምሰራው ምን አማራጭ አለ ዘመድ የለም ምን ላድርግሽ ለምን ልሁን በቃ እኔማ ምንም ልብስም ትይዥልኝ አልልሽም አስቸግርሽ እና በቃ ይቅር እና ጓደኞችም ትምህርት ቤት ተጽዕኖ እያሳደሩብኝ ነው እናማ ይቅር አለች ከዛ ሻርፋትና በቃሽ ለምን ልስራ አልኳት ይጣየ ምን ልስራ አማራጭ የለም ይጣየ ክራይ እየተከፈለና እናንተንም እያስተማርኩ እንዴት ነው ከዛ ውስጥ ከመቼ ነው የማስቸግረው እኔ በቃ ምንም አልልሽም ምንም በቃ በቀልም ባንበላም ይቅርዋም እየጠጣን የዘይድን ውሃ እየጠጣን እንኖራለን ስትለኝ እሺ አልኩትና ቡና ቤቱን ትቼ በቃ የራሴን ዝም ብዬ ልብስ ማጠብ አንዳንድ ነገር ብያርኩ እንደዛም ብዬ በቃ ምንም ከአቅሜ በላይ ሆነ እና ቲቪም ታመምኩኝ ቲቪም እያመመኝ ምንም እያልኩኝ እያለ በመሀል እች ቤት ተገኘች የኛው ቤት ማለት ነው በዚሁ ሰፈር ጎረምሶች ምክንያት ይህንን ቤት በቃ እነሱ እንትን ብለውልኝ ገንጥለን ገባል የቀበሌ ቤት ነው የቀበሌ ቤት ቁጥር የለው ሸማች ነው አሁን ምንም ውሃም የለንም ግቢ ውስጥ ሽንት ቤትም ራሱ ያኔ የሀተት ምናምን የመጣ ጊዜ ሸማች ግቢ ነው የሸማች ዋናው ትን ተባብሮ ያስቆፈረ ሽንት ቤት ራሱ በኮኮ ነበር የምንጠቀም አሁን እግዚአብሔር ይመስገን አንጋት ማስገቢያችንን ካገኘን በኋላ ክበብ ገባኝ ክበብ እየሰራው ምን እያልኩኝ ስንትን ስልስልስል የአሁኑ የጡት ካንሰር ከያዘኝ አራት ዓመቱ ነው አራት ዓመት ሲሉኝ በቃ ጸበል እተኛለሁ ጸበል አረግበታለሁ ከዛ የሚቆረጥ ምናምን ተብዬ እንትን ስባለኝ እኔ አሁን ተቆርጬ ባስ እንደዚህ ተጓዳኝ በሽታ ኖሮብኝ ብቆረጥ ሌላ ነገር እያልኩ በጸበል ኃይል መኖር ጀመርኩ መጨረሻ ላይ ይኸው ለዚህ ደረጃ መቃወኛውን የመጣ የመውደቅ ደረጃ ደረስኩኝ እግዚአብሔር ይመስገን አሁን ላይ ደህና ነኝ እንግዲህ ላል ሌላ ምንም ያለው አሁን አቅም እያነሰኝ ነው ምናምን ብለሽኛል አሁንስ ማነው ሰፖርት የሚያደርግሽ ቤት ውስጥ ነው ያለሽው ስራ ትተሽ ልጆችሽን እያስተማርሽ ነው በምን መልኩ ነው እየሄድሻለሽው ማንም ይሁን እነሱ ናቸው እሱ አለ የገብሄ ሰፈር ጎረምሶች አሉ የኮልፌ ልጆች አሉ ኮልፌ ባዮሾችን በቀደም መጥተው አይተውኝ በቃ እነሱ ናቸው በቀደም እነሱ ዱቄት አመጡልኝ በቃ በእነሱ እንትን ነው ያለሁት ሌላ ምንም እኔ ገቢ ምንጭ የሚባል ነገር ምንም ነገር የለውም በቃ ይሄው ሌላ ምን የዚህ ሰፈር ልጆች ናቸው በቃ በተለይ እኔ እንጃኔ ከምልሽ በላይ ነው የዚህ ሰፈር የኮልፌ ልጆች ካደው ያደረጉልኝ ነገር ከተጀምሮ እስኪጨረስ አሁን እንግዲህ እቺ ልጅ 16 ዓመት እስኪሆናት እኔ ስታመም ከጎኔ የመጡ እሷን ትምህርት ቤት ስትሄድ እየመጡ ቤት እያጸዱኝ እሷም ጓደኞች የሰፈር ሰዎች በቃ እኔ ከምለው በላይ ነው ከአቅሜ በላይ ነው የዚህ ሰፈር ልጆች አሁን እሱም ይስታሉ ትዳሩን ጥሎ ነው እኔ ጋር ቁጭ ብሎ የሚያመሸው ሌላም ልጆች አሉ አሁን የመጣው እናንተን ያመጣችሁ ልጅ እሱም ከልጅ እንዳ ልጅ በቃ የሰፈር ልጆች ጎረምሶች ናቸው እነሱ ናቸው
የጡት ካንሰር እንዳለብሽ ከተነገረሽ በኋላ ክትትል ለማድረግ አልሞከርሽም? አሁን ለምሳሌ በቀበሌ ነፃ ምንድን ነው የሕክምና እድል ምናምን ነገር ይኖራል? ብዙ ጊዜ ሲጀመር እንደዚህ አይነት እንትን አልሄድኩም። አልተሳተፍኩም። ለምን? በቃ እኔ ዝም ብዬ ትኩረቴ አንደኛ በእግዚአብሔር ነው። በቃ ሁሉም ነገር የምትለመለው ማለት እኔ ከሕክምና የበለጠ በእግዚአብሔር ነግሬሻለሁ። መጀመሪያ ሲነገርኝ እንትን ሲባል ወደ አለልት ነበር እንትን የተባልኩት አለብኝ ስባል በቃ ጸበል ላይ ስለሆነ አርሴማ ነው የተኛሁት። አርሴማ እዚህም ብጌታ መናፈሻው ያለችው እዛው አርሴማ ገብቼ 7 ወር ነው ተኝቼ የወጣሁት። ይህንን ቤት እንትን ካልኩኝ በኋላ ምረ እዛም ሆኜ ራሱ የሰፈር ልጆች ናቸው። በቃ ለእነሱ ቀለብ ያመጡላቸዋል፣ ለእነሱ የሚፈለገው ነገር ያደርጉላቸዋል። ለእኔም እዛ የቤት ክረ የሚከፈለውን ይከፍሉልኛል። ለእኔም ቆሎም በሶም እያደረጉ ነጠላም የምለብሳቸው ቱታዎች እንዳይበርዱኝ ብርዳት ችም እያሉ እነሱ ናቸው የሚያደርጉልኝ እንጂ አሁን የካንሰሩን የህክምና ክትትል አላደረግኩም። የአበሻ ነው እየወሰድኩ ያለሁት። እሱ የአበሻ መድኃኒት ምን ያክል ነው አሁን ማለት ከበፊቱ ለውጥ አምጥቷል መድኃኒቱ? የአበሻ እግዚአብሔር ይመስገን ጥሩ ላይ ነው ያለው። ጥሩ ላይ ነው ያለው። የዛንኛውን መድኃኒት ትወስጃለሽ? ብቻዬን ማታ ማታ ነው የምወስደው። ነርቭም አለብኝ። አዎ ኦኬ። ነርቭ መቼ ነው እሱ የተከሰተው? እሱም ደግሞ ይሄ ማለት እሱን አራስ ሆኜ አልማዝ ባለጭራ ወጣችብኝ። ኦኬ። አልማዝ ባለጭራ ወጣችብኝና በዛ ሰዓት ሳላቅ ማሞ ጋር ሳሪስ መድኃኒቱን ወሰድኩኝ። ኦኬ። በዛ ሰዓት ነው ነርቬን የነካው። ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ ያው የነርቭሽን ነክቷል፣ ምንም ማድረግ መድኃኒትም የለውም ምናምን ነገር ብለው እንትን አሉ። ኦኬ። ምንም አማራጭ የለውም። አማራጭ የለውም። እንዴት ነው ህመሙ? የነርቭ ምንሽ ላይ ነው? ከዚህኛው ነው ያው በጡቴ በሚያመኝ ጎን በዚህ በኩል የተያያዘ ነው። በቃ ጡቴን የሚያመኝ በዚህኛው ሳይድ ነው። ይሄኛው በኛ እጅ እንደውም መስራት አቁሞ ሁሉ ነበር ከነርቭ ጋር በተያያዘ ግን ከጸበሉ ጋር በጸበሉ መጣ። አሁን እግዚአብሔር ይመስገን እንደዚህ ስልክ ራሱ እንደዚህ ይዤ ማውራት እንደዚህ በዚህ እጅ ውሃ ይዤ መጠጣት ምናምን ሁሉ አልችልም ነው። ግን አሁን ላይ እግዚአብሔር ይመስገን በእምነቱም በጸበሉ ደህና ነው። የሀበሻ መድኃኒቱን ከየት ነው ክትትል የምታደርጊው? የሚታወቅ ሆስፒታል ነው የሀበሻ ሕክምና ቦታ? የሚታወቀው። ምን ያክል ነው ወጪው? የእሱስ ማን ነው ከቨር የሚያደርግልሽ የሚያግዝሽ ሰው አለ? እሱንም አሁን ላይ ነው በቃ አሁን እንትን ላይ ከወጣኝ በኋላ ፌስቡክ ላይ ከወጣኝ በኋላ አሁን ላይ ነው የጀመርሽው? ጀምሬያለሁ። ሰውዬው እግዚአብሔር ይስጥ፣ በዚህ አጋጣሚ ላመሰግነው እፈልጋለሁ። ማን ይባላል? ስሙን እንኳን አላውቀውም። እሺ። ሆስፒታል የግል ነው ሰው የወሰደኝ? ኦኬ። ሰው የወሰደኝ። ያው መድኃኒቱ እንዴት ነው እሱ አድቫንቴጁ? መጀመሪያ እየወሰድሽው ነው ውጤት ስትወስጂላት ነው ገንዘብ ክፍያውን የምትጀምሪው። አሀ፣ ውጤት ካላመጣሽ ገንዘብ መክፈል ግዴታሽ አይደለም። በጣም ደስ ይላል። አሁንስ እንዴት ነው? በምን አይነት ሁኔታ ነው የምትቀጥዩ? ምን አይነት እገዛ ነው የሚያስፈልግሽ? አሁን እኛ የመጣ ነው እንደዚህ አይነት ሰዎችን የተጎዱ ሰዎችን ድልድይ ሆኖ የእኛ ተመልካችም አለ የኢትዮጵያ ሕዝብም አለ። ሰው ካልተረዳዳ መኖር ስለማይችል በአቅማቸው የሚችሉትን እንዲያግዙ ልጆች እንዲያግዙልሽ ነው እና ይሄ ነገር ያስፈልገኛል ለምትዩ ነገር ካለ እኔ መስራት ነው የምፈልገው። እግዚአብሔር እድሜና ጤና ይስጠኝ። እኔ ጥንካሬ ነው። ለምን እኔ አሁንም አይደለም በፊትም እንደዛ ሆኜ እየነገርኩሽ ነው። ለምን እንደሆነ ታውቂያለሽ? ከኔ የባሱ ሰዎች አሉ። እኔ እግዚአብሔር ይመስገን ገና ነኝ። ማለት ብሰራ እግዚአብሔር ጤናዬን እየሰጠኝ ነው እየመለሰልኝ ነው። የኢትዮጵያ ህዝብ አሁንም ቆሞ ይሄድልኝ። እውነቴን ነው የምልሽ። በአሁን ሰዓት ራሱ እኔ ፌስቡክ ላይ በወጣሁበት ሰዓት በጣም ብዙ ሰዎች እጅግ በጣም ከምነግርሽ በላይ ብዙ ሰዎች እየመጡ ቤት ድረስ እየጠየቁ ነው። ከውጭም እየደወሉልኝ አይዞሽ ከጎንሽ ነን። ማላቃቸው ሰዎች ከኤርትራ በጣም ከብዙ ቦታ ብዬ ከምጠራልሽ በላይ በቃ እየመጡ እንደገና ከተወካያቸውንም እየላኩ ቤት ድረስ እየመጡ እየጠየቁ እኔ መስራት ነው የምፈልገው። ጤናዬ ከተመለሰልኝ እጅ አልሰጥም፣ እሰራለሁ። መስራት ነው የምፈልገው። የስራ እድሉን ነው እንጂ የምትፈልጊው አሁን ያን ያክል ሰፖርት። አሁን ምን አለ መሰለሽ፣ የስራ እድሉ አሁን ቆመሽ ስትሄጂ የምታገኙ ጉዳይ ነው። መቼም ይሄ ሁሉ ሰው መጥቶ አይቶሽ ደውሎልሽ ስራ ስትይ ፊቱን የሚያዞር ያለ አይመስለኝም። ምክንያቱም መርዳት ደረጃ ደርሷልና አንቺ ቆመሽ ደግሞ መስራት ፈልጋለሁ ስትይ ዋይኖት ስራ የማይፈቅድበት አጋጣሚ ይኖራል ብዬ አላስብም። ግን አሁን ባለሽበት ሁኔታ መቼም እስክታገግሚ ድረስ መድኃኒቱ በደንብ ለውጥ አምጥቶ በደንብ እስክትንቀሳቀሺ አለ ሰው ራስሽን ችለሽ ስትወጪ ስትገቢ
የዛኔ የሚሆን ነገር ነው እሱ። አሁን ግን አሁን ባለሽበት ሁኔታ ይሄ ነገር ይጎላል የምትዩ ነገር ካለ የኛ ተመልካቾችም እንዲያዩት በስርዓት መቼም ይሄንን አድርጉልኝ አይባልም ይገባኛል። አዎ ግን እንዴት ነው ጉርለቶችሽን ብትነግሪን ይቀላል ነው ነገሩ። አዎ ያው እንደምታዩ እኮ ነው ያው እያልኩሽ ያለሁት ልክ ነሽ። እሱ ልክ ነው ቆሜ እስከምሄድ ድረስ ያው ግዴታ ያው የቤት ኪራይ በርግጥ የለብኝም ግዴታ ደግሞ የለብኝም። ግን ልጆችሽ መብላት አለባቸው ትምህርት ቤት መሄድ አለባቸው የዕለት ኩርስ ያስፈልገኛል። ያው እስከምነሳ ድረስ ያው እሱን አንዳንድ ነገሮች ቢደረግልኝ እሱን እግዚአብሔር ስም እጠይቃለሁ። ከይቅርታ ጋር ወደኋላ ልመልስሽ እና ቤተሰቦቼን አሁን ከስድስት ዓመት በፊት አግኝቻቸዋለሁ ብለሽኛል። ያው ማትግባቢያቸውም ቢሆን እንዴት ነው እነሱ ያለሽበትን ሁኔታ ያውቃሉ? ሊያግዙሽ መጥተው ያውቃሉ? አንድ ነገር የምነግርሽ ነገር በአሁን ለአሁን ላይ ማለት ነው ፌስቡክ ላይ ሲለቀቅ ቢያንስ የዓለም ሕዝብ ነው አድሚያ እንዴት ሆነሻል እንኳን አላሉ። ቤተሰብ ማለት ምን ማለት ነው እንዴት ሆነሻል ካላሉ ማለት ነው። እዚህ አዲስ አበባ ውስጥም አሉ ጮኸቶች የሚባሉ ሁለት በእናት የምንገናኝ ቶች አሉ። ግን ካልጠየቁኝ ምን ያደርግልኝ? ስሞት ለምን ሰው ያለቅስብኛል? አዎ ልክ ነሽ። በቁ ነው ተረጋጊ፣ አይዞሽ። አንቺ በጣም ጠንካራ ሴት ነሽ። አይዞሽ። እኔ በዓል ነው ለእኔ። እኔ ምንም ዘመድ አለሽ ብለሽ አትጠይቂኝ። በዘመዱ ያለውን ሁኔታ እንኳን ተይ ይቅርብኝ። ምን ያደርግልኝ? ልጆችሽ ከማንም በላይ ናቸው ለአንቺ። እዚህ አካባቢ ያሉ ልጆች እንደነገርሽን ከማንም በላይ ነው። ተረጋጊ፣ አይዞሽ። ተረጋጊ፣ ልጆችሽም ይጨነቃሉ። እባክሽን ቢያንስ እንኳን የእህቶቼን ልጆች አምጥቼ አሳድጌያለሁ ከነሱ ጋር ብዙ ነገር ሁለት ልጆችን ማለት ነው። በመሀል በደንብ ተቀራርባችሁ በመሀል ማለት ነው። የአንደኛዋን የሚገርምሽ እንደዚህ ሆኜ ነው ጥላኝ ሄደችው። ሁለት ልጅ እነሱ ሙስሊሞች ናቸው። በእምነት ብዙም ክርስቲያን ነኝ። ከቤታችን በእርግጥ ኦርቶዶክስ የለም እኔ ብቻ ነኝ። ግን እሷም በእምነቷ ነው አልጫናትም። ማለት ሁላችንም የራሳችንን አካሄድ ነው የምንሄደው። መጀመሪያ ያው ሰውነት ይቀድማል። እንደ ታላቅ ነኝ፣ ታናሽ ናት፣ አልጫናትም። እርሷም የራሷን ሕይወት ትኖራለች፣ እኔም የራሴ ነው። ልጆቹን እኔ ይኸው ያውቃል፣ እሱም ሌሎችም ጎረቤትም ግራና ቀኝ ያውቃል ልጆቹን። የሚገርምሽ ነገር እግዚአብሔር ምስክሬ ነው፣ አለያቸውም። እኔ አሁን ትልቁ ልጇን ራሱ ሁለቱንም በቃ እኔ አራት ልጆች ነው ብዬ ያለ ስንት ልጆች ነው አለም ያሉሽ ስባል ራሱ አራት ልጆች ነው ያሉኝ ነው የምለው። ሁለት ወንዶች ናቸው። ከትንሽነታቸው ጭምሬ ነው አምጥቼ ያሳደግኳቸው። ከአቅሙ ስለሌለኝ እንትን ነርሰሪ ለማስገባት ከአሁ አስገብቼ ከዛ እውቀት ወገኔ ነው ወስጄ አስመዝግቤ። የሚገርምሽ ነገር እንትን መረጃ የላቸውም፣ የክትባት ካርድ የልደት ካርድ የላቸውም። የእሷ ልጆች መከተብ መማር አይችሉም፣ የክትባት ካርድ ከሌላቸው የልደት ካርድ ከሌላቸው መማር አይችሉም ብለው ሲሉ የእኔ ልጆች እየተማሩ እንዴት ነው የእሷን ልጆች ማላስተምር? እኔ ነኝ ያሳደግኩ። የለችም፣ ጥላብኝ ሄዳለች። ጥላብኝ ትሄዳለች ትሄዳለች ትመጣለች። አላቅም ወዴት እንደምትሄድ። አግብታ ነው የወለደችው? ባለትዳር ነው? እሱን አላቅም፣ እሱን ኢንፎርሜሽን የለኝም። ደብረ ዘይትን የቤተሰቦችን አጋጣሚ ልፈልግ ያሉ በቃ የሆነ የማንነት በፊት ላይ ምንም አይሰማኝም ነበር። ልጅነትም ስላለ ቤተሰብ አልጠይቅም ብዙ። በኋላ ላይ እነሱን ሶል የማንነት ጥያቄ ቤተሰብ ማናት አያቶች አክስት የሚባል ነገር አለ ስትጠየቂ ያንን ነገር እንትን ለማለት መጠያቂ ጀመርኩኝ። እና ጅማ ድረስ ነው መስዋዕት ከፍዬ በሌለኝ ብር መስዋዕት ከፍዬ ልጥምትልል የሄድኩት። ከዛ እሷ ደግሞ ስጠይቅ እንደዚህ እንደዚህ የለች የት ናት ያለችው ሲባል ደብረዘይት ደብረዘይት ናት ሲባል አፈላልጌ ነው ሄጄ ሳያት እሷም ሁኔታዋ ኑሯ በጣም ዝቅተኛ ነበረ። እዛ ድረስ እየሄድኩኝ እየጠየኳት ምን እያልኳት በመሀል ተንገዳገድኩኝ። በቀለሽ እዚህም እዛም እያልኩኝ አቅም አነሰኝ የሁለቱ ቤት ወጪ። ከዛ ወደዚህ ያመጣኋቸው እነሱ ልጆቹ ማለት ነው ልጆቹ ወደዚህ መጡ። አንቺ ነበርሽ ለተወሰነ ጊዜ ሰፖርት አደረጊያት ነበር እሷን። ከዛ እዚህ ካመጣኋቸው በኋላ በጣም ያሳዝኑሻል ልጆቹም በጣም እንትን የሚል የሚያሳዝኑ ልጆች ናቸው። ሲጀመር ልጆቹ የኔም ልጆች የእሷም ልጆች እንደ ልጆቼ ነው የማያቸው። በጣም ስነ ምግባር ስነ ስርዓት ያላቸው ልጆች ናቸው። የኔን ችግር ያውቃሉ። ጫወታ ያምራቸው ባስ ሰተሻቸው ዳቦ ሰተሻቸው ይሄ ውሃው ንጹህ ውሃው ሻይ ነው ብለሽ ብሰጫቸው አምኖ የሚቀበሉ ልጆች ናቸው።
ስለምንም ነገር ግዴል ይላችሁ በቃ ኑሯቸው ችግራቸውን የሚያቆ እኔ እዚህ ጋር ቤት እያጸደው ሆነ እነሱ ቃ የሚያጡ ሽንኩርት የሚከቱ በደንብ ይረዱሽ በደንብ የሚረዱ መድኃኒቴን በሰዓቱ በቃ ከኔ ልጆች የበለጠ እንደውም የእሷ ልጆች በቃ ለእኔ በጣም እኔ እጅግ በጣም በቃ አሁንም ቢሆን እግዚአብሔር ባሉበት ይጠብቃቸው ይደጉልኝ። ግን በቃ ይሄን ያህል አመት አሳድጌ ለፍቼ አስተምሬ እስካሁን ነው ቢያንስ ሁለት ወር አንድ ወር ራሱ አልሞላ ከሄዱ ከወጡ ማለት ነው። እንደዚህ ሆኜ ነው አንቺ ከታመምሽ በኋላ ነው ከታመምኩ በኋላ ነው ጥላኝ ራሱ የወጣችሁ። እዚህ ጎረቤት ነው እቱ ያውቃል። እሱም ሌሎችን ጎረቤቶች አሉ ጠርተሽ ራሱ ማናገር ትችያለሽ። ትንሽ አንቺ በዚህ ሰዓት ጥላሽ ከሄደች በአደም እኮ ጥሎ አይሄድ። በቃ እኔ እንደ ታላቅ ይህን ሁሉ በሽታ ተሸክሜ ነው አለምኖረው ስሜታዊ ላስቀይማት እችላለሁ፣ ግን አላስቀየምኳትም። እርግጠኛ ሆኜ የምነግርሽ አላስከፋኋት። አይ መቼ መቀያየም ሊኖር ይችላል፣ ይኖር ቢኖርም ቢያንስ ያን ያክል የሚያራርቅ ነገር መኖር የለበትም። ቢሆን እንኳን ባስከፋት መስና ስለዚህ ምን ታደርግልኛለች? ነገ ስሙት እህቴ ብላ ልታለቅ ስልኝ እኔ ደግሞ በአንድ ነገር አምናለሁ። አንድ ሰው ሲታመን ባለኝ ነገር ለምን ግማሽ እንጀራ አትሆን? በዛ ነው ሰውን እንትን ማረገው ሰው በቆም ከሞተ በኋላ ከልዬ ብዬ ባለቅ ስለት ለእኔ ምንም ስሜት አይሰጠኝም። እኔ እዚህ ሰፈር አጋጣሚ ምን እንጃ እኔ አላቅም። ከትልቅ እስከ ትንሽ እውነቴን ነው የምልሽ። እኔ ምን ብዬ ልንገርሽ? እውነት እጅግ የተባረከ ሰፈር ነው። አሁንም እግዚአብሔር እንደው ይህን ባህሪያቸው አይቀይርባቸው ነው የምልሽ። ከየት ነው የመጣችው? ከየት ነሽ? እዚያ ሰፈር ልጅ ተወላጅ አይደለሽም ብለው አይሉሽም። ከትንሽ እስከ ትልቅ ሽንትሽን እዚህ ጋር ብትሸኛ አይጸየፉሽ፣ ደፍተውልሽ። እኔ አሁን ደግሞ ትንሽ መውጣት ጀምሬያለሁ። ሽንቴን እያወጡ የሚደፉልኝ በላሽ ወይ እናታችን በልተሽ መንቀሳቀስ ምንትንሽ ነበረ በልተሻሉ ጠጥተሻሉ እያሉኝ እንትን የሚሉ እና ይሄን ያህል ነው የዘመድ እንትን የምናግርሽ። ዋናው ሰው መኖሩ ነው። እንደዚህ የሚረዳሽ ሰው ማግኘትሽ በጣም ደስ ይላል። ልጆችሽም አሉ ደግሞ ከማንም በላይ። ይሄ ጉዳይ አሁን የእሷ መራቅ ጉዳይ አንቺን ተጽዕኖ ሊፈጥርብሽ አይገባም ባይነኝ እኔ። ምክንያቱም የሚያስቡልሽ ልጆች አሉ፣ የሚያስብልሽ ጎረቤት አለሽ፣ አጠገብሽ ሰው አለ። ሰው የሌለው ደግሞ ስንት ሰው አለ በየቦታው ወድቆ ያለና እግዚአብሔር ይመስገን ብሎ እንግዲህ ማመስገን ጥሩ ነው፣ መልካም ነገር ነው። ምናልባት አሁን ተነስቼ መስራት በጀመርኩበት ሰዓት ይህን ስራ እሰራለሁ፣ ይህን ነገር እችላለሁ፣ ስሰራው የነበረ ስራ እንደዚህ አይነት ስራ ነበረ የምትዩ ነገር ካለ ደግሞ የስራ እድል የሚያመቻቹ ሰዎች ስለሚኖሩ ይህንን ነገር አይተው ምናልባት ብትናገሪው ጥሩ ነው ብዬ አስባለሁ። አሁን ስራ ማለት አሁን የምግብ እንትን እኔ አሁን በጤነኛ በነበርኩበት ሰዓት እንደዚህ የምግብ እንትን እሰራለሁ ተከራይቼ ምግብ ታበስሌ ነበር። ምግብ አበስላለሁ፣ ቡናም ውሃም እሸጥ ነበረ። በዛ አጋጣሚ ደግሞ እንደዚህ ሆኑ ሰርግ ሲናምን ነገር ሲኖር የበዓል ክትፎችን ማለት የበዓል ክትፎና ቆጮ ምናምን ነገር አዘ የምግብ ዝግጅት ላይ ጥሩ ሰሪ ነበረ። በልምድ ተምሬ ሳይሆን በልምድ ያው የሰው ቤት ተሞክሮም ስላለኝ በልምድ እሰራለሁ። እንግዲህ እኛ የአቅማችንን ከሰው ጋር ለማገናኘት እንሞክራለን በተቻለን አቅም። ፈጣሪም ይሰማሻል ብለን እናስባለን፣ ይሰማልም። ደግሞ እንግዲህ እግዚአብሔር ከአንቺ ጋር ይሁን። ልም ይባላለው ጎረቤቷ ነኝ። ያው የባለቤቴም ጓደኛ ነች። በዛን ነው የቀረብኳት እና ምስኪና ደግ እናት ቢያት በቃ እንደ ትንብትሆን እናት ነች። ለአካባቢ ሰው የአካባቢ ሰው በአሁን ሰዓት ለእሷ የሚጠራው ካረገችው መልካም እንትን ነው። ያ መልካም ነገር ነው። አሁን ላይ ይህን ሁሉ ነገር እንትን ይላል እና እናንተም እዚህ ድረስ ስለመጣችሁ በጣም ነው ደስ ያለን። እሷ ብዙ ደፍር ያልተናገረችው ነገር አለ። እርዳታ ይገባታል እንድትረዳ ነው እንፈልገው። በአሁኑ ሰዓት ምንም ቁጭ ብላ ሁለት ልጅ ያላት ብቻዋን ነው የምትኖረው። ሁለት ልጅ ማለት ቀላል አይደለም። ሰው ብቻውን መኖር ከባድ ነው። በጣም እርዳታ የሚያሻት ሰው ነች። ግን እሷ ጠንካራ ስለሆነች ስራ ስለምታምን አትናገር። ያ ነገር አለ። በቻላችሁት ያህል እናንተ የምትረዳበትን መንገድ ብታመጡ ሰዩ። ያው እኛ ከግላችን የምናደርገው ነገር ኖሮ ሳይሆን ድልድይ ሆነን ከነሱ ጋር ማገናኘት እና ያየው ሰው ደግሞ ፈቃደኛ ሆኖ ያደርገው ነገር ይኖራል መቼም እንደዛ እንዲያደርግ ነው። እና በምን መልኩ ትላለ? ሁለት ልጅ አላት። አዎ ይሄን እናውቃለን። ይሄ ነገር ይጎላል የምትለው አንተ አለ ያየኸው የተመለከትከው ነገር?
ጃይም ቢይም ሙሉ ነገር ኩን አሁን እቺ ልጆች አሉባት ብቻን ነው የምትኖረው ምረዳት አሁን ያረጋችሁ መልካምነት ነው እኛንም እኛም እንግዲህ ሰርተላ ከጎኗ ምንድነው ያረጋል እሷ ከዚህ በፊት የምታረግል መልካም ጎኗ ነው ያከባቢ ምዝብ ያራቃት በዛ ነው በዚህ ጊዜ ሰው ተራርቆ አይደለም ለራሱ በማይችልበት ጊዜ ነው እና አለ በተቻለው ኃይል ሁሉም የኢትዮጵያ ህዝብ ቢረዳት እኔ እስቲ ፈላጎት ነው አንቺ በመጨረሻ ማለት የምትፈልጊው ነገር ካለ ቀድም ምናልባት ተናግረሽዋል ማለት የምትፈልጊው ነገር ካለ ላንቺ ድሉ ልስጥና እንሰነባበት በቃ ምንም ከዚህ በላይ እናንተንም አመሰግናችኋለሁ እዚህ ድረስ ለኔ ብላችሁ መስዋዕት ከፍላችሁን ለመርዳት እዚህ ድረስ ለመጣችሁ እጅግ በጣም አድርጌ አመሰግናችኋለሁ ተባረኩልኝ እግዚአብሔር ይባርካችሁ ያው ቀደም ገልጨዋለሁ ከዚህ በተረፈ ደግሞ የዚህ ሰፈር ልጆች ጎረምሶቹም አዋቂዎቹም ነዋሪ በተለይ የኮልፌ ሰው እኔ እንጃ እድሜና ጤና ይስጠው ነው ሌላ ምንም የምለው ነገር የለም ምንም አትከፊውም እኮ ለሰው ልጅ ሰው መልካም ነገር አድርጎልሽ ከእድሜ ከጤና በላይ ምን ትይዋለሽ ምንም የምትዩ ነገር የለም ከዚህ ግቢ ሰው ጀምሮ በአጠቃላይ የኮልፌን ህዝብ እድሜና ጤና ይስጥልኝ እንደገናም ደግሞ ፌስቡክ ላይ ከቀረቡ ኮልፌ ባዮሾች ካቀረቡኝ በኋላ ያለው ነገር እኔ እንጃ እኔ አላቅም ለካ ኢትዮጵያውያኖች እንዲህ ናቸው እስከምንል ድረስ ነው በቃ እኛ አቅም የለንም እንደዚህም ብለን አንረዳሽም እያሉ መኮሮኒ ፓስታ እያዙ እየመጡ እንደገናም ደግሞ በስልክ እየደወሉ እግዚአብሔር ይማርሽ አይዞሽ ከጎንሽ ነን ጸሎት እናደርግልሻለን ሙስሊም የሙስሊምነቱ ፕሮቴስታንቱም ኦርቶዶክሱም እንደዛው በቃ ያሉኝ ያሉትን ሰዎች ሁሉ እጅግ በጣም ላመሰግነው እወዳለሁ እሺ እኛም እናመሰግናለን አለምዬ እንግዲህ በጤና ሆነሽ እየሰራሽ ደግሞ እንደምናገኝሽ አንጠራጠርም ሙሉ እምነት አለን እንግዲህ እግዚአብሔር በቸር ያገናኘን ነው ይባላል አመሰግናለሁ እሺ እህታችን ዓለም ታከለ ያለችበትን ሁኔታ እንግዲህ አይተናል ማገዝ መርዳት የምትፈልጉ ስክሪኑ ላይ በመተመለከቱት የባንክ አካውንት እና ስልክ ቁጥር ማግኘት ትችላላችሁ ስለምታደርጉት በጓድራጎት እናመሰግናለን